በዩናይትድ ስቴትስ ውስጥ የሚታተመው አንድ የምርምር መጽሔት ያስረኛ ክፍል ተማሪና ያስራ አምስት አመት ታዳጊ ሆነችውን ትውልደ ኢትዮጵያዊት የምርምር ውጤት ሳይንሳዊ ግኝት መሆኑን ገልጾ አሳትሟል። ታዳጊዋ ክርስቲያን ደረጃ ተኮላ ቆሻሻን ለማስወገድ የሚያገለግሉ የጽዳት ኬሚካሎች በማቀዝቀዣ ወይም ፍሪጅ ውስጥ ባሉ ባክቴሪያዎች እድገት ላይ የሚያሳድሩት ተጽዕኖ በሚል የጻፈችው የምርምር ስራ ለህትመት የበቃው በሃርቫርድ እና ጆን ሆፕኪንስ ዩኒቨርሲቲ ከሚገኙ ሁለት ተባባሪዎቿ ጋር ሲሆን ጽሑፉን ያሳተመው ደግሞ በመላው ዩናይትድ ስቴትስ ያሉ ተመራቂ ተማሪዎችና የድህረ ምረቃ ወይም ዶክትሬት ዲግሪ ተመራማሪዎች እንዲሁም ፕሮፌሰሮች አጋዥነት የሚታተመው The Journal of Emerging Investigators የተሰኘ የአካዳሚ መጽሔት ነው። ደረጀ ደስታ በልጅነት እድሜዋ ለትልቅ ስኬት የበቃችውን ክርስቲያንን አነጋግሮ ተከታዩን አዘጋጅቷል። የተለያዩ የጽዳት መሳሪያዎች በፍሪጅ መደርደሪያዎች ባሉ ባክቴሪያዎች እድገት ላይ የሚያሳድሩት ተጽዕኖ በሚል ርዕስ የታተመ የምርምር ጽሑፍ ነው። በህትመቱ ላይ አዘጋጆች ክርስቲያን ተኮላ ከቨርጂኒያ የቶማስ ጀፈርሰን ሃይ ስኩል የሳይንስና የቴክኖሎጂ አካዳሚ፣ በሃርቫርድ ዩኒቨርሲቲ ጆአኪም እና ከጆን ሆፕኪንስ ዩኒቨርሲቲ ጄፍሪ ጄሊ መሆናቸው በታተመው ጽሑፍ ላይ ተጠቅሷል። ክርስቲያን በቅድሚያ ራስዋን እንደሚከተለው ታስተዋውቃለች። ስሜን ክርስቲያን ይባላል። የ15 ልጅ እና የ10ኛ ክፍል ተማሪ ነኝ። የምማረው ቶማስ ጀፈርሰን ሃይ ስኩል ነው እና ከአባትና እናትና እህቴ ጋር ነው የምኖረው። ከወይዘሮ አያንቱ መገርሳና ከአቶ ደረጀ ተኮላ የተወለደችው ክርስቲያን ጥናቱን በዋነኝነት ያዘጋጀችውና በኮቪድ-19 ጊዜ የወጠነችው ፕሮጀክት መሆኑን ገልጻ ሁለቱ አስጠኚ ረዳቶቿ በጥናቱ ላይ ያላቸውን ተሳትፎ ገልጻለች። እሺ፣ ታዲያስ ክርስቲያን እንዴት ነሽ? ደህና ነኝ። እንዴት ነን? ትምህርት ጥሩ ነው? የክርስቲያን ተኮላ ስራ በመላው ዩናይትድ ስቴትስ ባሉ ተመራቂ ተማሪዎችና ቅድመ ዶክተር ተመራማሪዎች እንዲሁም ፕሮፌሰሮች አጋዥነት በሚታተመው The Journal of Emerging Investigators ወይም JEI የአካዳሚ መጽሔት ላይ የታተመ ነው። ህትመቱ የሚያስተናግደው በዩናይትድ ስቴትስ ውስጥ ካሉ የመለስተኛና ሁለተኛ ደረጃ ተማሪ ሳይንቲስቶች የተገኙ የምርምር ውጤቶችን ነው። ክርስቲያን አሁን የምትማረው በትምህርታቸው የላቁ ተማሪዎች በሚማሩበት የቨርጂኒያው ቶማስ ጃፈርሰን ሁለተኛ ደረጃ ትምህርት ቤት ነው። እንደ እድሜዋ ከሆነ አሁን 9ኛ ክፍል ተማሪ መሆን ነበረባት። እሷ ግን የምትማረው 10ኛ ክፍል ነው። ይህ እንዴት እንደሆነ ታስረዳለች። አዎ፣ 10ኛ ክፍል የሆንኩበት ምክንያት አንድ ክፍል ስለዘለልኩ ነው። ያ የሆንኩበት ምክንያት ወላጆቼ ከልጅነቴ ጀምሮ ሁልጊዜ እንዳጠና ይረዱኝ ነበረ። ከዛም ትምህርት ቤት ሄድ ፈተና ሰጡኝና ወደ ሚቀጥለው ክፍል ሄድኩ። እስኪ ወደ ምርምር ስራሽ እንምጣና ፕሮጀክቱን እንዴት ጀመርሽው? ለምን ተጀመረ? እስቲ ትንሽ ንገሪን። እሺ፣ 8ኛ ክፍል ያለው የርቀት ትምህርት እየተማርኩት ነበረ። ሌላ ተጨማሪ ነገር መስራት ፈልግ ነበረ እና ክፍል ውስጥ አስተማሪኝ እንደ መጠር ታክ ነበረ እና አንድ ፕሮግራም አሳየችኝ። ፕሮግራሙ የሳይንስ እና የምርምር ዝግጅት ነበረ። ከዛ አስተማሪኝ ይህንን ፕሮግራም እንደ አመለክት መከረችኝ። ከዛ በኋላ ለፕሮግራሙ ተመረጥኩኝ እና ፕሮግራሙን ሲጀምር አንድ መንቶር ሰጡኝ። እኔ ወረቀቱን ከሳፍኩን በኋላ እሱ የጻፍኩት ያንብባል እና ያይና መስተካከል ያለበት ነገር እንዳስተካክል ይረዳኛል። ብዙ መከራ እያደረገን 3 ዓመት ያህል ወሰደብን እና የ3ኛ ዓመት ላይ ምርምራችን ጨረስን እና ወረቀቱን ታተመ። ክርስቲያን ውልደታቸውና እድገታቸው በውጭ አገር ሆነው የወላጆቻቸውን ቋንቋ ላለመርሳት ከሚታገሉት መካከል አንዷ ናት። አማርኛን ከንግግርም አልፋ ሳይንሱን ለመግለጽ ስትታገልበት ጉብዝናዋ ያስደንቃል። ቤተሰቦችሽ ፕሮጀክቱ ላይ ረድተውሽ ነበር? ምንድን ነው እስቲ ስለ ቤተሰቦችሽ ምን እንደሚያደርጉልሽ እንዴት እንደሚረዱሽ ንገሪን ክርስቲያን። አዎ፣ ቤተሰቦቼ በጣም ይረዱኝ ነበረ። አንደኛ በእቃ በማቅረብ ይደግፉኛል። ሌላ ደግሞ ኪችኑን እንድጠቅም ፈቅዱልኛል። ፍሪጁንም እንድጠቅም ፈቅዱልኛል። የምሰራው ምርምር ከባክቴሪያ ጋር የተያያዘ ስለሆነ ምንም እንኳን ቢያሰጋቸውም እንድሰራ በጣም ደስተኛ ነበሩ። የምግብ ብክለት ወይም መመረዝ በዓለም ዙሪያ በሚሊየን የሚቆጠሩ ሰዎችን የሚያጠቃ ከባድ የጤና ችግር መሆኑን በምርምር ጽሑፉ መግቢያ ላይ የወጣው ሀተታ ያመለክታል። በዩናይትድ ስቴትስ ውስጥ ብቻ ከምግብ መበከል ጋር በተያያዘ በግለሰብም ሆነ በኢንዱስትሪ ደረጃ ይህንን ለመዋጋት የሚያስችሉ የመከላከያ እርምጃዎች በተሳካ ሁኔታ መሰራት እንደሚኖርባቸውም በጥናቱ ተመልክቷል።
የክርስቲያን ስራ ከነዚህ አንደኛው ነው። ክርስቲያን ከዚህ በኋላ በሳይንስ ስራው ተቀጥል ይሆን? አሁን ምን እየተማርሽ ነው? ወደፊትስ ምን መሆን ነው የምትፈልጊው? አሁን ያስረኛ ክፍል ተማሪ ነኝ እንዳልኩና የተማርኩ ያለው ሳይንስ ነው። እና ወደፊትም በሳይንስ መቀጠል እፈልጋለሁ። በዛ ምክንያት አሁንም ወስታችሁ ክላስ ነው ከዚህ ምርምር ጋር የተያዘ ነው። እንደ ትልቅ ሆድቃ ብዙ የምግብ አይነቶች የሚታጨቅበት ፍሪጅ፣ የሚንጠባጠቡ ምግቦችና ቅባቶች፣ የተትረፈረፉ ደረቅ ነገሮች በርጥበት ምክንያት እየቆዩ ሲሄዱ መልካቸውንም እየቀየሩ ባክቴሪያዎችንም እየቋጠሩ መያዛቸው አይቀርም። ክርስቲያን የጸዱና ያልጸዱ እንዲሁም በተለያዩ ማስጫዎች የሚጸዱ ፍሪጆች ባክቴሪያዎችን በመከላከል መጠናቸውን በመቀነስ ረገድ ያላቸውን ውጤት በመፈተሽ ለይታ አመለከተች። ከምግብ ማቀዝቀዣው ፍሪጅ መደርደሪያዎች ላይ ናሙናዎችን ጠርጋ በማውጣት ለምርምር ስራ በተመደቡ የምርምር ትሪ ሳህን ወይም ኤልቢ አገር ላይ በማኖር የባክቴሪያዎቹን እድገት እየተከታተለች በመለካት አነጻጸረች። በዚህ መሰረት የፍሪጅ መደርደሪያን ከማጽዳት በኋላና በፊት መደርደሪያዎችን በውሃ ብቻ ማጽዳት ከሌሎች ጋር ሲነጻጸሩ ውጤታማ እንዳልሆኑ አስረዳች። ለምሳሌ የእቃ ማጠቢያ ወይም ዲሽ ሳሙናና ሊሶል የተባሉ የእቃ ማጠቢያዎች የባክቴሪያዎቹን ቁጥር በተሳካ ሁኔታ እንዲቀንስ ማድረጉን በማረጋገጥ አስመዘገበች። በዩናይትድ ስቴትስ ብቻ በየአመቱ 48 ሚሊዮን አሜሪካውያን በምግብ ብክለት እንደሚጠቁ የአገሪቱን የበሽታ ቁጥጥርና መከላከል ማዕከልን የጠቀሰው የምርምር ጽሑፉ አመልክቷል። ከምግብ መበከል ጋር የተያያዙ 250 የሚደርሱ የበሽታ አይነቶችም መኖራቸውም ተጠቅሷል። እንዲህ ያሉ ግኝቶች ተቋማት ብቻ ሳይሆኑ ሰዎችም በግል በየቤታቸው ሊያደርጉት የሚችሉ ጤና ነክ የመከላከል እርምጃዎች መኖሩን ያመለከተ ጥናት ነው ብላለች ክርስቲያን። በአንቺ እድሜ ያሉም ሆነ ከአንቺ እድሜ በታች ላሉት ልጆች ምን ትመክሪያለሽ? ለእኔ ታናናሾች የሆኑት ልጆች የምመክረው መጽሐፍ ማንበብ በጣም አስፈላጊ እንደሆነ እና ጥያቄ መጠየቅ፣ ትምህርት ቤት ውስጥ መሳተፍ እና ከትምህርት ቤት ውጪ ሌላ ፕሮግራም በፍልጋታቸው መስራት። ወደፊት ምን መሆን ታስቢያለሽ? አንቺ ምንድነው መሆን የምትፈልጊው? ሳይንስ አንድ ነገር በሳይንስ መሆን ፈልጋለሁ። ዶክተር ቢሆን ወይም ህክማ መስራት ሪሰርች ማድረግ። ሌላ በኮቪድ ጊዜ ነው ይሄን ነገር ያደረግሽው አይደለ ክርስቲያን? በኮቪድ ጊዜ ቤት ውስጥ ከመቀመጥ ዝም ብዬ ከመቀመጥ አንዳንድ ነገሮች ልሞክር ብለሽ ነው ያደረግሽው ወይስ እንዴት ነበረ? አዎ፣ እና ትምህርት የሄድኩኝ ሊያ ነገር በጨማሪ ማድረግ ፈለግኩኝ ነበረ። ለዛ ነው ይህን እየጀመርኩት እና ቤት ሲሆን ስቀመጥ ሊያ ነገር ማድረግ ፈለግኩ ነበር። በጣም አመሰግናለሁ ክርስቲያን። አዎ፣ እኔም አመሰግናለሁ ስለጋበዝከኝ ዛሬ።